መልካም ዜና የሚባል ብዙ አጠብቁ በሄዳችሁበት ችግር ነው የሚነገራችው። ወንበር የለም ኮምፒውተር የለም ቢሮ ጠባብ ነው መከራየት አለብን መኪና የለም ሰርቪስ የለም ችግር ይነገራል የእናንተ ስራ ችግሩን ከሰማችሁ በኋላ ከችግሩ ባሻገር ያ ተቋም የተሰጠውን ተልኮ ተገንዝቦ ውጤታማ እንዲሆን የሚያስችል ድልይ መስራት እንጂ ያንኑ ችግር በደንብ ሰምታችሁ በማስታወሻ ይዛችሁ እንፈልጋለን ብላችሁ መታችሁ ጉድ እኮ ነው እዛ መስራ ቤት ሲሄድ ይገርማል ደሞዝ እኮ የለም ወንበር እኮ የለም ምናምን ብትሉኝ እሱ መሪነት ሳይሆን ወሪ አቀባይነት ነው የሚሆነው የሚፈለገው ያንን ችግር ማስተጋባት ሳይሆን ችግሩ በምን ያክል ልክ እንዳላውቆ እዛው በየተቋማችሁ መፍታት መቻል ይሄን ለማድረግ እንዳትችሉ በጣም በርካታ አጀንዳዎች ይቀረጹባቸዋል እንደ ሀገር አጀንዳ ይቀረጻል እንደ ተቋም አጀንዳ ይቀረጻል በሚኒስቴርና በሚኒስትር ዴታ መካከል አጀንዳ ይቀረጻል ለምሳሌ እንደ ሀገር ብዙ ጉዳይ ላነሳላቸው ይችላሉ አጀንዳ ቀርጸው ከሰጡን በኋላ በዛ አጀንዳ ዙሪያ እኛ ስንጫወት ስራቸውን መስራት የሚያስቡ በጣም በርካታ ሰዎች አሉ በቅርቡ የጁንታው ኃይል መከላከያን ማጥቃት ፈልጓል እና እንደ ባለፈው ስተት እንዳይሳሳት በአለም ላይ ላሉ መሪዎች ሁሉም መንግስት ሊያጠቃኝ ነው ሊያጠቃኝ ነው የሚል ዜና ተናግረዋል ሁሉም እየደወሉ ባካቸሁ አታጥቁ ባካቸው አታጥቁ ጥቃት አስፈላጊ አይደለም አሉንኛ ነው ይሄ አንድ ፋይል ነው ሁለተኛው ፋይል ደግሞ ጥቃቱን ስንሰነዝር የሆነ ነገር ወለጋ ፈጥረን እነዚህ የሚያስቸግሩንን ሰዎች ማባላት አለብን ግጭቱን የብሄር መልክ ማስያዝ አለብ እነሱ እዛ ቢዚ ሲሆኑ እኛ ስራችን እንሰራ ለሚለ ሁለተኛ አጀንዳ አለ እና እንዳሉትም ወለጋ አካባቢ የተወሰነ ነገር ካደረጉ በኋላ ያንን አጀንዳ ከሚያራግቡ ዘጠና ፐርሰንት ሶሻል ሚዲያ ላይ ካሉ ሰዎች በኢንሳ ጥናት መሰረት አንድ አካባቢ ናቸው ግን የኛ ማመራር እሱን ኮፒ አድርጎ ይልካል በአንድ በኩል እዚህ ያለውን ችግር ቢፈታ መልካም ነው የሚል ሀሳብ አለው በሌላ በኩል ደግሞ ጠላት አስቦ ተጨንቆ የሰጠውን አጀንዳ ወስዶ ያስፋፋል እኛ በአንድ በኩል ይሄን አጀንዳ ሰምተን ረ ጉዳዩ እንዴት ነው ይጣራ ስንል ሀይል የለም ሀይል ወደዛ ውሰዱ የሚል ምክር በጣም ብዙ ሰው ይመክረናል የቅርብ ሰው በሌላ መንገድ ደግሞ ጠላት እየሾለከ እየሾለከ ከዚህ ቀደም ሲያድርግ የነበረውን ነገር ለማድረግ ሙከራ ያደርጋል አሁን ለአንድ የውጭ ሀገር ሰው ደውዬ እኛ እኳ አላጠቃንም ጠላት ነው እያጠቃ ያለው ማጥቃት የሚፈልገው ብል ብዙዎቹ ላይ ይስማሙ ይችላሉ ቀድሞ ልንጠቃ ነው ልስጮቡ ስለነበረ ማለት ይሄ በሀገር ደረጃ የሚፈጠር አጀንዳ ነው በተለመደው መንገድ ይቀለበሳል ነገር ግን ወደ እናንተ ሳመጣው በየተቋሞቻቹ አጀንዳዎች ይፈጠራሉ አንዳንዱ በዘር ይቀርባቸዋል የባለፈው ሚኒስትር እኮ ወላይታ ነበረ አስቸግሮን አሁን ሲዳማው እንኳን መጣህልን አሁን ጉራጌው እንኳን መጣህልን የሚሉ ሰዎች አሉ ሰኞ ታዩታላችሁ ሰኞ ካላያችሁ ማክሰኞ ታዩታላችሁ ችግር የለው በእምነት ይመጡባችሁ ሰዎች አሉ ብዙ ነው መንገዱ ጠንቀቅ ብለን አጀንዳ የሚፈጥሩ ሰዎች በአጀንዳ ውስጥ የሚዝናኑና መኖር የሚፈልጉ ሰዎች እንዳሉ አውቀን ግራና ቀኝ ከታችም ከላይም ማድመጥ ካልቻን በስተቀረ የመጀመሪያው ውዥንብር ይዞን ይሄዳል ማንኛውም ነገር የሚታመነው ምንጩ ሲረጋገጥ ብቻ ለምሳሌ አንድ ሰው እዚህ ተቀምጠን የባልዲ ውሃ ይዞ ክፍት ቦታ ነው ብለን ብናስብ ልክ እንደ ዝናብ ቢረጭብን ዝናብ መጣ የሚል ዜና ብንሰማ እና የባልዲ ውሃ ቆይታቸው ኢንቴንሲቲያቸው ይለያያል የእሱ ባልዲ ከአንድ ሰከንድ አንደ ይቃ በኋላ ይጠፋል ዝናብ እንደዛ አደለም አንዴ ሁላችንን አዳርሱ ሊያበሰብስ ይችላል ባልዲው ግን ሁላችንን ሊያዳርስ አይችልም ምንጩ ዝናብ መሆኑን ካላወቃችሁ ባልዲ መሆኑን ካወቃችሁ ሪአክሽናችሁ ይለያል ማለት ነው ወሬም እንደሱ ነው መስማት ብቻውን በቂ አይደለም ከየት ነው የመጣው ወሬው ወሬው ከየት እንደመጣ ምንጩን ካላወቅ የወሬው ተቀባይነትና እውነታ ስለሚቀንስ ምንጩ ካልተረጋገጠ መጀመሪያውኑ ፋይሉን ወደ ጎን መተውን ለምሳሌ አቶ አህመድ ሼዴ ከሰኞ ጀምሮ ገንዘብ ሚኒስቴር ሆነዋል ብሎ አብርሃም በላይ ቢጽፍለት እና አቶ አህመድ ሼዴ ደብዳቤውን ብቻ አይቶ የገንዘብ ሚኒስቴር ሆኛለሁ ብል ምንጩን ካላወቀው ከሰረ ማለት ነው ምክንያቱም አቶ አብርሃም በላይ አቶ አህመድ ሼዴን የገንዘብ ሚኒስቴር ማድረግ አይችልም ደብዳቤው ነው እንጂ የሚመሳሰለው ምንጩ አንድ አይደለም አሁን ባለው ሁኔታ ያንን ነገር ማድረግ የሚችለው ምንጭ ሌላ ነው ነገ የሚፈጠረውን አላቅም። ምንጩን ሳታረጋግጥ የፈረመውን ሰውዬ ሳታረጋግጥ ተሹ የሚል ሄደር ብቻ ከላይ ያለውን ብቻ ብትወስድ አትሾምም ይመስልሃል እንጂ በተለያየ መንገድ ግን እንደዚህ ከስራ ላይ የሚያንሳፍፉ ሰዎች የተካኑ ሰዎች በጣም ሀምብል ጎንበስ ብለው ሰላም የሚሉ ቀጥሮ የሚችሉ ጸሐፊዎቻችሁን ኮንቪንስ ማድረግ የሚችሉ ሰዎች አሉ ብቃት ያላቸው ይህንን ነገር ሶርሱን ለመለየት አንዱ መንገድ የተወሰነ ሰዓት ጽዳት ሰራተኛ ጋር የተወሰነ ሰዓት ዘበኛ ጋር የተወሰነ ሰዓት ዝቅ ያለ ኢንካም ካላቸው ሰዎች ጋር ብዙም ከማይዋሹ በቀላሉም ብዋሽ ነገር ይቀየር ብሎ ከማያስቡ ሰዎች ጋር መገናኘት ያስፈልጋቸዋል ስራን በሚመለከት ስራን ችግር የለም በሚቀጥለው ሳምንት ጀምራለሁ የሚል የትኛው ሚኒስትር የዛሬ ሶስት ወር የመቶ ቅንቅር ስንገመግም ዝቅተኛ ፐርፎርም የሚያደርገው እሱ ነው ስራን ለነገ ብሎ ማስቀመጥ አደገኛ በሽታ ነው ኮምፕላሰንስ የምታቁት ኮንሰፕት ቢሆንም ከእኛ አንጻር ግን ነገ የሚባል ነገ መኖር የለበትም ስራን ዛሬ መጀመር ከተቻለ ዛሬ መጨረስ ምክንያቱም ስራ ስራን ይወልዳል ያለቀ ነገር አዲስ ነገር ይወልዳል አልቆ አያበቃም ለምሳሌ ፓርክ ብትሰሩ ፓርኩ ያለ ያለቀለት በማግስቱ ማን ማነጅ ያደርገዋል እንዴት ሜንቴን ይደረጋል ሌላ ስራ ነው አያልቅም ስራን ለነገ አለማለት ድሮ በኢትዮጵያ አባቶች የተለመደ አባባል አለ አባቴ ሲሞት ወርሳለው በሚቀጥለው ክረምት አርሳለው የሚል ሰው ድሃ ነው የአባቱን ሞት ቁጭ ሲጠብቅ እሱ ይሞታል የሚቀጥለውን ክረምት አርሳለው ሲል የሚቀጥለው ክረምት ምናልባት ዝናብ ቀርቶ ጥቅም ያጣል አሁን ሰሞኑን በነበረን ጉዞ አንድ ያየሁት ነገር ቡልቡላ የሚባል አግሮ ኢንዱስትሪያል ፓርክ አለ ከቡልቡላ አግሮ ኢንዱስትሪያል ፓርክ ጎን ከአጥሩ ጎን 350 ሄክታር የሆነ ግለሰብ ለኢንቨስትመንት ብሎ ወስዶ አልተሰራበትም ከዚያ 3 350 ሄክታር በኋላ ሌላ 3 300 ሄክታር ደግሞ እንደዚሁ ተወስዶ የነበረ ወስደው አርሰውበታል ስንዴ በጣም ነው የሚያምረው ስንዴውን ያረሱት ግለሰቦች ከዚያ ከዛ 350 ሄክታር ከታረሰው ሚኒመም 40 ሚሊዮን ብር ይጠብቃሉ ፐርሄክታር ሄክታር 60 አካባቢ እና ከዚያ በላይ ይጠብቃሉ 50 እንኳን ብላችሁ ብታስቡት አርባ ሚሊዮን ብር ገደማ ይጠብቃሉ እና የአግሮ ኢንዱስትሪያል ፓርኩ እዛ ለማረፍ ለምሳ ሄደን እዛ ያሉ ሰዎች ሳናግራቸው አንዱ ችግራቸው ገንዘብ ነው ከጎናቸው 350 ሄክታር የሚያርሰዋቶ ቁጭ ብሏል ትራክተር ተከራይተው ሙያ የሚያግዝ ሰው አድርገው እችም ልትር ሶስት ወር ብቻ ክረምቷል መሬቱን ኦን ሳያደርጉ ያደርጉ ማለት ነው አርሰው ቢሆን ኖሮ ከአንድ ወር በኋላ አ0 ሚሊዮን ብር አላቸው በአርባ ሚሊዮን ብር ቢያንስ ቢያንስ ለአግሮ ኢንዱስትሪያል ፓርኩ አርባ መኪና ፒካፕ ካስፈለገ ለሰራተኛ አርባ ፒካፕ መግዛት ይችል ነበር እዚ ያለ ቁጭ ብሎ የሚታለብ የደረሰች ላመጠበቅ ሳይሆን አካባቢ ላይ ያለን ሀብት ማየትና መጠቀም ያለመቻል ከፍተኛ ችግር አለ የዞኑ አመራር የሰራው ተአምር የሚገርም ነው ያባከነው ሀብት ግን ከዚያ በብዙ ጥፍ ይልቃል ለምንድን ነው ተከራይታ አንተ ያልሰራው እዚህ ቦታ ላይ እንደ ሀገር ከስንዴው ጠቀማለን አንተ ደግሞ ብር ታገኛለህ የሰራተኛ ደሞስ ችግር አለ የቢሮ ችግር አለ እሱን ትፈታበታለህ አላሰብኩትም እሱ የሚያስበው ከአንዱ ሀብታም ቀምቶ ለሌላ ሰው መስጠት ነው እንጂ ከአንዱ ሀብታም ቀምቶ እስከሚሰጥ ባለው ጊዜ ውስጥ ማምረት እንደሚቻል ያ ካልሆነ ግን ሶስት ወር ካለፈ በሚቀጥለው አመት እንጂ በዚህኛው አመት እንደሚቃጠል አለማሰብ ነው ከክልሎች ጋር በሚኖራችሁ ውይይትምታ ያላችሁ በጣም በርካታ ቦታ ላይ መስራት ሲገባን ያጣ ናቸው ድሎች ሰፊ ናቸው እዛው አካባቢ ደግሞ አንድ ቦታ ላይ አንድ ግለሰብ በሺ የሚቆጠር ሄክታር ነው ግራና ቀኝ አጥሯል በሽቦ መሀል ላይ ክፍት ቦታ አል እና የዞኑ አመራሮችም እዛ ያሉ የግብርና ቢሮዎችም በጣም ኢምፕረስድ የሆኑት ታርሶ አያቅም ቦታው ዝናብ ጠር የሚባል ከባቢ ነው በግራና በቀኝ በስፋት ታርሷል በጣም ነው ይማርከው ነገር ግን መሀል ላይ መንገድ ብሎ ሰውየው የተወው ቦታ ከአስር ሄክታር ይበልጣል ክፍት ዝም ብሎ መኪና የሚሄድበት በጣም ሰፊ ቦታ ያቺን አስር ሄክታር የዞኑን አመራር ይህንንና ይህን ያደረሱ ሰዎች ግራና ቀኙ በጣም ሰፊ ስለሆነ እቺ መሀል ላይ ያለችውን ደሞ አርሳችሁ ገንዘቡ የእናንተ አደለም ብትላቸው ኖሮ ከዚህ አስር ሄክታር ከ1 ሄክታር 50 60 ይጠብቃሉ? አባዙት ስንት ኩንታል እንደሆነ ስንት ደሃ ስንት ችግርተኛ እንደሚቀር መንገድ ነው ብለው ትተውታል እነሱ በጣም ኢምፕረስት የሆኑት ግራና ቀኝ ሳይታረስ ኖሮ አሁን ታርሶ የተሻለ ምርት ያመጣው ነገር ላይ ነው በጣም ጥሩ ነው ግን አሁን ደግሞ የባከነው ሀብት ጎን ነው እዛው ጎን ነው የባከነው ሀብት በጣም ትልቅ ነው ሲት ጎኝ እንደነዚህ አይነት ችግሮች መታየት የሚገባቸው ነገሮች ማየት መቻል አለባችሁ ከጊዜ አንጻር በጣም ነካ ነካ ለማድረግ ኢንሳን ስንጀምር በጣም ብዙ ቻሌንጆች ነበሩ በጣም ብዙ ነገር ግን ኢንሳ ውስጥ ለነገ ይባል የስራ ባህል ስላልነበረ በጣም ብዙ ነገሮች አንዳንዶች ባጭር ጊዜ አንዳንዶች መካከለኛ ጊዜ የሚሰሩ ጀማምረን ነበር እና የኢንሳ ኑሮ አላዋጣ ብሎን እኛ ስንወጣ ከኛ በኋላ የመጡ ሰዎች ዋነኛ ታርጌታቸው አብይ የሚባል ስም ኢንሳ ውስጥ ከጸሃይነት ወደ ጨረቃነት ሳይሆን ከፀሀይነት ወደ ኩራዝነት እንዲሸጋገር ማድረግ ነው የማይታይ ማድረግ ነው መሻታቸው ሁልጊዜ ስብሰባውም ግምገማውም አንዳንዱ አመራር ማኔጅመንት የሚገመገመም አንዳንዶቹም እዚ ይኖራሉ የሚገመገሙ አብይን ጋ ተደዋውልሃል አግኝተኸዋል ልክ እንደ ስራ ግምገማ ነበር ግን ሚቀርቡኝ የነበሩ ሰዎች የነገርኳቸው እኔ ኢንሳ ያለው የሰራሁት ስራ ታሪክ ከሆነ እንኳን ዛሬ ከመቶ ዓመት በኋላ አፋውጥቶ ይናገራል እኔ ኢንሳ ያለው የሰራሁት ስራ ታሪክ ካልነበረ እኔ አሁንም ማድረጉ መወራጨት አያድነውም ሚነገር ታሪክ ስላልሰራው እኔ በመወራጨት ስለማላድነው ራሱ ጊዜውን ጠብቆ ራሱ አፋውጥቶ ይናገራል የሚል እምነት ነበረኝ እኔ ከኢንሳ ያወጣሁት አስር ዓመት ነው አስር ዓመት ሙሉ አመራሮቹ እንኳን ተከታዮቻቸውን ራሳቸውም አብይ ሳይሉ መዋል አይችሉም ስለ ቢሮ ያወሩና ያ አብይ የጀመረው ይላሉ ስለ ባንክ ሶፍትዌር ያወሩና ያ አብይ የጀመረው ይላሉ በሁሉም ስራ ውስጥ አብይ ስላለበት አስር ዓመት ሰራተኛው ዝም ካለ እነሱ እያስታወሱ እነሱ ሲዘነጉ ሰራተኛው እያስታወሰ ነገር ሁሉ አልቆ ሲመጣ በጣም በርካታ ነገሮች ማጥፋት ሳይችሉ ቀርተው ባለበት አንዳንዱም ደግሞ ደብዘዝ ለማድረግ ሞክሮ አገኘውት። ከዚህ ውስጥ አንዱ በጣም የሚገርመኝ ነገር ኢንሳን የመሰረቱ ሰዎች ስድስት ናቸው ወይም ሀያ ምናምን ናቸው የሚል የውሸት ድርሰት ተዘጋጅቶ ውይይት ተካሄደበት እሱ አይደለም ለማለት ማለት ነው እንግዲህ ምንም ቢሆን እንደዚህ አይነት ተቋም ሲጀመር ከአንድ ሰው ጀምሮ ሁለት ሶስት አራት አምስት እያለ ሜዲያው እንደምትገምቱት ሀያ ስድስት ሰው ቁጭ ብሎ ተቋም አይፈጥርም አንድ ሰው ጀምሮ ሀያ ስድስት ያወያይ ይሆናል እና ጽሁፍ ጽፈው አወያይተዋል ያወያዩ ሰዎች አንዳንዶቹ ኢንሳ ከተመሰረተ ከስምንት ወር ከአንድ ዓመት ከምናም በኋላ የመጡ ናቸው ግን ያ ነገር ጊዜውን ጠብቆ ራሱም በራሱ ሰረዘ